እናትሽ ብዙ ቡና በተደረደረበት ምታፈለው ምታረጋውን የጨለማ ዓለም ላይ አያለው ብዙ አሰራር አያል ከዛ ጊዜ እ ቤተሰቦቿ ያመልኩ ነበር አዎ ከዛ ጊዜ ጀምሮ ነው የታሰርሽው እና እግዚአብሔር አምላክ ውዴ ብለ ጥራት አለኝ ውዴ እንስ ምሽን ቀይራለሁ ዛሬ አሜን እግዚአብሔር መንፈስ ውዴ ውድነሽ ውዴ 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 ነይ ቆይ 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 በዚህ ስም ብዙ ሰው አይጠራሽም ጥቂት ሰዎች ነው የሚያቁሽ አዎ ትክክል እግዚአብሔር አምላክ ፊት አንድ አዲስ ነገር ይሆናል ዛሬ አንቺ የመጣሽበት ጉዳይ አለ ዋና ጉዳይ እግዚአብሔር አምላክ ስራ ሊሰራ ነው አሜን ጀችን አንቺ አሜን ላንቺ ፕሮፌሰር ያረጋለሁ አሜን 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 እግዚአብሔር አምላክ ከልጅነትሽ ጀምሮ ሲከተልሽ የነበረውን ሰቆቃ ማለት ስቃይ ከልጅነትሽ ጀምሮ አንቺ ከፈታ የተሻታቂም ሁሉ ያው ከልጅነትሽ ጀምሮ የተጣበቀብሽን ገመድ እግዚአብሔር ይፈታሻል አሜን ዛትስ ዋይ ሰው ያውቀውም አንቺ የምትታወቂበት ስም አለ ውዴ ይሄን ስም የሚያቀው በጣም የቅርብ ሰው ብቻ ነው ልክ ነው የጨለማ ስራ ነው ስሜን ያወጣልኝ ውዴ አ እናትሽ ብዙ ቡና በተደረደረበት ምታፈለውን ምታረጋውን የጨለማ ዓለም ላይ አያለው ብዙ አሰራር አያል ከዛ ጊዜ እ ቤተሰቦቿ ያመልኩ ነበር አዎ ከዛ ጊዜ ጀምሮ ነው የታሰርሽው እና እግዚአብሔር አምላክ ውዴ ብለ ጥራት አለኝ ውዴ እንስ ምሽን ቀይራለሁ ዛሬ አሜን አሜን አላለችም እቺ ልጅ አሜን አኒ አላምንበትም አልጣራበትም ግን እናቴ ታቃለችና ሰውኮ የሚገባበትን አጋንንት መምረጥ ይችላል እደግማለሁ ሰው አጋንንት መርጦ ነው ወይ ወደ ራሱ የሚያስገባው እሱ አላምንበትም ማለት ባታምንበትም ግን ጉስቁልና በህይወቷ ላይ ያደረገው መንፈስ ለዋ ላይ ነው ስሟ የሚጠራ ውዴ ድግግሞች ሰለቸኝ ከዛሬ ይራገፍ ይጻፍ አዎ እኮ ግንዛታ አንዳንድ ሰው አለማመኑ አይደለም መያዝና አለመያዙ ነው ፖይንቱ እሱ ነው ዛሬ ትፈቻለሽ አሜን እንስም ከላይሽ ላይ ያራክፋል አሜን የናቴ ቤተሰቦች በዚህ ቅጥያ ስሞች አላቸው አላቸው አጋንንቱም ይጣራባቸው ነይ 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 እዚህ ጋር እነሱም ይፈቱ ነው የምትዩ እግዚአብሔር ሰው እነሱም ይፈቱ ነው ወይ የምትዩ ይሄ ወንድሜ ነው አሁን በሆነ ጊዜ እዚህ ቤት ተጠርቶ ነበር how could it be ስሙኝ አጋንንቱ የሰየመውን ስም እሷ የምትጠራበት ስም የታሰረችበት ስም ነው ይሄን ፍታ እግዚአብሔር ካልሆነ ማን ሊያቅ ይችላል በዚህ ስም የሚያቀሻል ለዚህ ውስጥ የለም አናቡሳ ጆችሽ ነው ያጋንንት ስም ነው እንዳለ የተጠሩበት ስም እንዳሉ አምጪው አመቺሳ የሚባል አለ እዛ ነው የሚወጣው አመቺሳ ላንቺም እዛ ነው የወጣው አባ በናዝሬቱ ጌታ በኢየሱስ ስም ጠርታህት ከሆነ አሁን ስትፈታ ቤተሰቦቿ ሁሉ ይፈቱ አሜን አሜን Jesus you are free ቤተሰቦችሽ ነፃ ናቸው አንቺ ለቤተሰቦችሽ ታዳጊ የምትሆኚ አንቺ ነሽ አሜን አንቺ ነሽ የምታደኛቸው አሜን ጠቅላላ ቤትሽ ባንቺ ይፈታ አሜን አሜን በያ አሜን አይ አሜን ስምሽ ተቀይሯል ከዚህ በኋላ አሜን አሜን አንድ ሰው ጮሆ አሜን ይበላ አሜን ለምን ጮሆ አሜን አይ ከዚህ በኋላ አንቺ ዲቦራ ነሽ አሜን አሜን በያ አሜን እግዚአብሔርም ስም ያወጣል እኮ ዲቦራ ነሽ አንቺ አሜን በኢየሱስ ስም እንስ በጥሸጥ ይያለው አሜን ሂጂ አሜን በዚህ በቀርብ ይሄ አመት ሳይወጣ ኑሮሽ ይቀየራል አሜን ቤትሽ ይቀየራል አሜን ስራሽ ይቀየራል አሜን ሁለንተናሽ ይቀየራል አሜን ደስ ይያለሽ ሂጂ አሜን እግዚአብሔር በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።